አቤቱ ሕዝብህን አድን ርስትህን ባርክ። አቤቱ ሕዝብህን አድን ርስትህን ባርካቸው። ተቀዳሚ ተከታይ በሌለው በአንድ ልጅ በጌታችን በኢየሱስ ክርስቶስ በከበረ ደሙ ፈሳሽነት አጃሃት ቅዱስ ቤተክርስቲያን ጠብቃት። ለካህናቱ ለምእመናኑ ማደሪያ ትሆን ዘንድ በዚህ ወደ መረጥቃ ከዚች ተሰባስባችሁ የከበረ ስጋውን የከበረ ደሙን የተቀበላችሁ ባለፈው ኃጢአታችሁን ያስተስርላችሁ በሚመጣውም የጠብቃችሁ አሸናፊ የሚሆን የእግዚአብሔር አብ የባህሪ ልጁ ድንጋል ስጋ በድንጋል ርስት እህትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ኃጢአታችሁን ፈጽሞ ያስተስርላችሁ እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያድርገን ዘንድ እግዚኦ መሐረነ ክርስቶስ። ወንታ እግዚአብሔር ማርያም ማህረነ ክርስቶስ አውቀን በድፍረት ሳናውቅ ስህተት የሰራነውን ኃጢአታችን ሁሉ እግዚአብሔር ይፍታ። የማይሰራ ኃጢአት ስለ ኩልክ